ሰላም ጤና ይስጥልኝ ውድ የቲንክ ቦክስ ዩቲዩብ ተከታታዮች። ዛሬ የምንመለከተው ማይፋ የተሰኘውን የሳፋሪኮም ፓወርድ ባይ ቪዳ ፕሮዳክት ይሆናል ማለት ነው። ፕሮዳክቱን አንቦክስ ከማድረግ እንጀምራለን። ፕሮዳክቱ በዚህ መልኩ የሚመጣ ሲሆን ውስጡ የሚያካትተው የፓወሩ እንደውም ፓወርድ ባይ ቪዳ የሚል ማይፋይ እና የራሱ ቻርጀር ይሆናል ማለት ነው። ከፍተን ውስጡ እንመለከታለን። ፓኬጂንግ ውስጥ የሚገኘው ማይፋይ ራውተሩ እና አዳፕተር ቻርጀሩ ይሆናል ማለት ነው። ወደ ስፔሲፊኬሽኑ ስንገባ ይሄ ማይፋይ ያለው ስፔሲፊኬሽን 150 ሜጋቢትስ ፐር ሰከንድ ዳውንሎድ ስፒድ ይሆናል፣ 50 ሜጋቢትስ ፐር ሰከንድ ደግሞ አፕሎድ ስፒድ ያለው ይሆናል ማለት ነው። ከ8 እስከ 10 ሰው በአንድ ጊዜ ኮኔክት አድርገው መጠቀም ይችላሉ። ይሄ ማለት በፒሲ ወይም በኮምፒውተር ወይም ደግሞ በስልክ መጠቀም የሚያስችልን ካፓቢሊቲ ይዟል ማለት ነው። ከዛም ባለፈው ቻርጅ ተደርጎ እስከ 10 ሰዓት ድረስ የተጠቀሙበት ማስቆየት ይችላል። ከዛ ውጪ ኮኔክት ከሳይደረግ ሳይጠቀሙበት ደግሞ ለሁለት ቀን ያክል መቆየት ይችላል ማለት ነው። ሞዴል ስሙ M31 ይሆናል። ውስጡ እንደምትመለከቱት LCD ይኖረዋል። በዚህ በኩል ያለውን ነገር መመልከት እንድንችልበት ኮኔክቲቪቲውን፣ ያሉትን ሰዎች፣ ያለውን ባትሪ፣ ያለውን ኔትወርክ መመልከት እንድንችል ያደርጋል። ከዛ ውጪ ስትከፍቱት መክፈቻዋ ላይ እዚህ ጋር እንደምትመለከቷት ቀስታለች። በቀስቷ በኩል በጣታችን ብቻ በመፈንከል መክፈት እንችላለን። ከከፈትነው በኋላ ባትሪ ያለው ይሄ ባትሪ 2800 ሚሊ አምፒር አወር ወይም ቬሪ ፓወርፉል የሆነ ባትሪ ይኖረዋል ማለት ነው። ውስጡን ስትከፍቱት ደግሞ ጀርባው ላይ የሲም ካርድ እና የሜሞሪ ካርድ ማስገቢያ አለው። ሲም ካርድ ማስገቢያው የሚቀበለው ናኖ ሲም ካርድ ብቻ ነው። የሳፋሪኮም ኔትወርክ ሎክ የተደረገ ወይም ደግሞ ሌላ ሲም ካርድ የማይቀበል ሳፋሪኮም ብቻ ሰፖርት የሚያደርግ ሲም ካርድ ነው የምንከተው። ስለዚህ ውስጥ የምናስገባው በናኖ መልኩ ነው። ስናስገባ ሁለት አይነት ታይፕ አለው። የመጀመሪያው ክሊክ በማድረግ ነው። ካስገባ ነው በኋላ ለማስወጣት ስንሞክር ድጋሚ ክሊክ አድርገን እናስወጣለን ማለት ነው። ጀርባው ላይ የተጻፉ ስፔሲፊኬሽኖች አሉት። እነዚያ ስፔሲፊኬሽኖች እንዴት ኮንፊገር ማድረግ እንደምንችል፣ የዋይፋይ ስሙ፣ የዋይፋይ ፓስወርዱ፣ ሁሉም ነገር በጀርባው ተጽፏል ማለት ነው። እዚህ ከቨር ላይ እንደምትመለከቱት SSID ወይም የዋይፋይ ኔሙ እና ፓስወርዱ ተቀምጧል። እዚህ ጋር ያለውን ነገር ተመልክተን ለሰዎች መስጠት እንችላለን ማለት ነው። ከዛ ባለፈ ሚሞሪ ካርድ ይቀበላል። ከ32 ጊጋባይት ድረስ ሚሞሪ መቀበል ይችላል። ስለዚህ ይሄ ማይፋይ ራውተር እንደ ሰርቨርም ሆኖ ሰዎች እዚህ ላይ ዳታ ስቶር ያደረጉ መጠቀም እንዲያስችል የተሰራ ነው ማለት ነው። ስለዚህ በዚህ መልኩ ካደረግን በኋላ ሲም ካርዳችንን አስገብተን ቡት እናደርገዋለን። እዚህ ጋር እንዳልኳችሁ የቺን ቀስቷል ከዚች ካለችው ከቀስት ጋር አላይን በማድረግ እንገጥመዋለን። ፓወር በተን እና WPS በተን አለው። ፓወር በተኑ ጫን ብለን በምንይዝበት ሰዓት LCD ስክሪኑ ይበራል። በሚበራበት ሰዓት ያለውን ስፔሲፊኬሽን እና ኢንፎርሜሽን ዲስፕሌይ ያደርግናል ማለት ነው። በዚህ መልኩ ኮኔክት ካደረግን በኋላ እንዴት ኮንፊገር እንደምናደርገው ደግሞ ወደ ኮምፒውተራችን ሄደን እንመለከታለን ማለት ነው። እንኳን በደህና መጣችሁ። አሁን የምንመለከተው ራውተራችንን እንዴት አድርገን ኮንፊገር እንደምናደርግ ይሆናል። ኮንፊገር ለማድረግ የሚያስፈልገን ስልክ ወይም ደግሞ ላፕቶፕ ነው። ኮንፊገር ማድረግ ከመጀመራችን በፊት ግን ከዋይፋይ ራውተራችን ጋር ኮኔክትድ መሆናችንን ቼክ እናደርጋለን። በእኔ ኬስ ስንመለከት ሳፋሪኮም M31 የሚለውን ኮኔክት አድርጌያለሁ። ስለዚህ አሁን ወደ ኮንፊግሬሽኑ መግባት እንችላለን። እዚህ ጋር የምናስገባው 192.168.1.1 ይህንን አይፒ አድሬስ አስገብተን ሰርች በምንለው ጊዜ ከዋይፋይ ራውተራችን ጋር ኮኔክት ከሆነን ይሄ ቦክስ ይመጣል። ስለዚህ እዚህ ቦክስ ላይ ዩዘር ኔም እና ፓስወርድ እናስገባለን። ዩዘር ኔም እና ፓስወርዱን ከባትሪው ጀርባ ባለው ስፔሲፊኬሽን መጻፊያ ወረቀት ላይ እናገኘዋለን ማለት ነው። ስለዚህ አድሚን የሁሉም ዲፎልት ስለሆነ በዚህ መልኩ ሳይኒን ማድረግ እንችላለን። ሳይኒን ካደረገን በኋላ ይሄኛው ኢንተርፌስ ይመጣል። አሁኑ ስኪፕ እንለውና በዚህ መልኩ ይከፍትልናል። ሲስተም ስታተስ፣ ኢንተርኔት፣ ሆም ኔትወርክ፣ ኤስኤምኤስ፣ ዋይርለስ ኤንድ ራውተር የሚል ባሮች ይመጡልናል። ከዚህ ውስጥ እኛ ሜይንሊ ፎከስ የምናደርገው ዋይርለስ የሚለውን እና ራውተር የሚለውን ይሆናል ማለት ነው። ስለዚህ ሲስተም ስታተስ ላይ ስንመለከት
ስለ ኢንተርኔት፣ ስለ ራውተሩ፣ ስለ ኔትወርክ ስታተሱ፣ ስለ APN እንዳለ ሙሉን ኢንፎርሜሽን እዚህ ጋር ያስቀምጥልናል ማለት ነው። ለምሳሌ ያክል ሴሉላር ኔትወርክ ኮኔክትድ መሆናችንን ኢነብልድ የሚለውን እዚህ ጋር ያሳየናል። በሳፋሪኮም ኔትወርክ ኮኔክትድ መሆናችንን ማወቅ እንችላለን። ኢንተርኔት የሚለው ታብ ውስጥ በምንገባበት ጊዜ ኢንተርኔት ኮንፊገሬሽኑን ማወቅ እንችላለን። ለምሳሌ ያክል እዚህ ጋር ማይ ኢንተርኔት ኮኔክሽን ኢዝ ሴሉላር፣ ለምሳሌ እኔ እየተጠቀምኩ ያለሁት የሳፋሪኮም ሲም ካርድ አስገብቼ ስለሆነ ሴሉላር የሚለው ይመጣል። እዚህ ጋር ዲስብልድ ባረገው ኢንተርኔቱን ብሎክ ያደርገዋል፣ እንዳልጠቀም ያደርገኛል ማለት ነው። እዚህ ጋር የኔትወርክ ሞዳችን ፎርጂ ወይም ስሪጂ እንዲሆን ወይም ደግሞ አውቶ እንዲሆን መምረጥ እንችላለን። በዚህ መልኩ ኮንፊገር እናደርጋለን። ለምሳሌ ትራፊክ ስታቲስቲክስ ስንመለከት በኬብል ወይም ደግሞ በኢንተርኔት ኮኔክትድ ከሆነም በኋላ የተቀበልነውና የላክነውን የዳታ መጠን ማወቅ እንችላለን። ፒን ማኔጅመንት ውስጥ ስንገባ ፒን ማኔጅመንት ማለት ሲም ካርዳችን ፒን እንዲኖረው ወይም ደግሞ ፒዩኬ እንዲጠይቅ ማድረግ የምንችልበት ይሆናል ማለት ነው። ሌሎቹም በዚህ መልኩ ይሆናል። ሆም ኔትወርክ ላይ ስንገባ በዚህ መልኩ ነው የምናገኘው። ስለ ኮኔክትድ ዲቫይስ፣ ስለ ኔትወርክ አክቲቪቲ በደንብ ማየት እንችላለን። ለምሳሌ ኮኔክትድ ዲቫይስ ላይ ስንመለከት በአንድ በኮምፒውተር አንድ በስልክ ኮኔክት አድርግ ያለው ሁለቱም ኮኔክት የተደረጉበት ሞድ ደብሊው ላን ወይም ደግሞ ዋይርለስ ላን ኔትወርክ ነው ማለት ነው። በዚህ መልኩ ኮኔክትድ የሆነውን ሰው መለየት ማወቅ እንችላለን። ኮኔክትድ የሆኑ ሰዎችን ካወቅን በኋላ ዲቫይስ ትራፊክ ውስጥ ገብተን የምንፈልገውን ሰው ብሎክ ወይም ስቶፕ እያደረግን መከልከልና መፍቀድ እንችላለን ማለት ነው። ስለዚህ ለምሳሌ ያክል እኔ አሁን በኮምፒውተር እየተጠቀምኩ ነው። በስልክ የምጠቀመውን ነገር እዚህ ጋር ብሎክ ማድረግ እችላለሁ። ብሎክስ አድርገው ሎድ ያደርግና አውትካሙን ያሳየኛል ማለት ነው። ስለዚህ በአጠቃላይ እንደምትመለከቱት ብሎክድ ይላል። ስለዚህ በስልኬ አሁን ከዚህ ራውተር ጋር ኮኔክት ማድረግ አልችልም ማለት ነው። በዚህ መልኩ መጠቀም እንችላለን። ኤስኤምኤስ የሚለው አጠቃላይ ሲም ካርዳችን ላይ የሚገቡ ኤስኤምኤሶችን ማንበብ፣ መደለት ወይም ደግሞ እንደ አዲስ መላክ የምንፈልጋቸውን እንድንልክ የሚያስችለን ነው ማለት ነው። በዋናነት የምንመለከተው ዋይርለስ የሚለውን ይሆናል። ዋይርለስ የሚለውን ስንመለከት ሶስት ኦፕሽኖች አሉት። የመጀመሪያው ሴቲንግ ነው። ዋይርለስ ሴቲንጉን ቤዚክ ነገሩን የምንመለከትበት ነው። ለምሳሌ ያክል ዋይርለስ ሴቲንጉን ዋይፋይ ኦን እና ኦፍ ማድረግ ስንፈልግ ኢኔብል እና ዲሰብል የሚለውን ኦፕሽን መርጠን ማጥፋትና ማብራት እንችላለን። ኢን ማይ ኬዝ እዚህ ጋር እንደምትመለከቱት ኢኔብልድ ነው። ስለዚህ በዋይፋይ ኮኔክት ነኝ እዚህ ጋር እንደምታዩት መጠቀም እችላለሁ ማለት ነው። ዲሰብል ባረገው ግን ዋይፋዩ ይጠፋና በላን ኬብል ብቻ መጠቀም እንድችል ያደርገኛል ማለት ነው። እዚህ ጋር አጠቃላይ የምትመለከቱት ቤዚክ ነገር ነው ማለት ነው። ሴኪዩሪቲ ውስጥ ስንገባ ዋይፋዩ ያለውን ስም ያለውን ፓስወርድ የሚያሳየን ይሆናል ማለት ነው። ስለዚህ እዚህ ጋር SSID ወይም ደግሞ ዋይፋይ ኔሙ የምንፈልገውን መቀየር እንችላለን። ለምሳሌ እዚህ ጋር ማርክ አድርገን የምንጽፈውን ነገር የዋይፋይ ስማችን ማድረግ እንችላለን ማለት ነው። ሁለተኛው ኦፕሽን ደግሞ ኔትወርክ ቪዚቢሊቲ ነው። ኔትወርካችን በሌሎች ሰዎች እንዲታይ ማድረግ ስሙ ማለት ነው፣ ወይም SSID እንዲታይ ማድረግ ወይም ደግሞ እንዳይታይ ማድረግ እንችላለን ማለት ነው። ስለዚህ እኔ እንዲታይ ስለምፈልግ ቪዚብል ማድረግ እችላለሁ። እንዳይታይ ማድረግ ከሆነ ኮኔክት የማድረግበት ወይ ይለያል፣ እሱን ወደፊት ቪዲዮ የምንሰራበት ይሆናል ማለት ነው። እዚህ ጋር የዋይርለስ ሴኩሪቲ ታይፓችንን ነው። ለምሳሌ ዲሰብል ባረገው ዋይርለስ ያለ ፓስወርድ ኮኔክት ማድረግ እንዲችሉ እፈቅዳለሁ ማለት ነው። ነገር ግን WPA ወይም WPA2 ሚክስድ ላይ ሳደርገው ዋይፋይ ፓስወርድ ያስፈልገዋል ማለት ነው። ፓስወርዱን እዚህ ጋር እንደምትመለከቱት ማስገባት ትችላላችሁ። ዩዥዋሊ ፓስወርዱ ከ8 ካራክተር በላይ መሆን አለበት ማለት ነው። ዋይፋይ የምናስገባውን ፓስወርድ ማየት የምንፈልግ ከሆነ አንማስክ ፓስወርድ የምትለዋን ቼክ አድርገን መመልከት እንችላለን። ከዚህ ውጪ ማክ ፊልተር የሚለውን እንመለከታለን። ማክ ፊልተር ማለት ኮኔክትድ የሆኑ ሰዎችን ድጋሚ ኮኔክት እንዳያደርጉ በማክ አድሬሳቸው ፊልተር እያደረግን ማውጣት የምንችልበትን ፊቸር የያዘ ነው። ስለዚህ እዚህ ጋር አሁን ዲሴብልድ ነው። ኢነብል ባደረገው እዚህ ጋር ቦክስ ይመጣል። ያሉትን ሰዎች የመረጠ በማክ አድሬስ ብሎክ ማድረግ እንችላለን ማለት ነው።
ራውተር የሚለው ልስ ስንገባ ዩዘር ማኔጅመንት ኮንፊገሬሽን ማኔጅመንት አለ። ዩዘር ማኔጅመንት ላይ ስንመለከት ልክ እንዳሁኑ ገብቶ የዋይፋይ ስሙን የዋይፋይ ኔሙን አጠቃላይ አክሰሲቢሊቲውን ኮንፊገር ማድረግ የሚችል አካውንት መፍጠር እንችላለን። አሁን ላይ አድሚን አድሚን ብለን የገባ ነው። እኛ ግን በራሳችን መግባት እንችላለን። እዚህ ጋር እንደምትመለከቱት ዲሊት የሚል በተን አለ። ይሄን ስታንዳርድ ስለሆነ መደለት አይቻልም። ነገር ግን አድኒው አካውንት ብለን አድ ያደረግናቸውን አካውንቶች ዲሊትም አድ ማድረግ እንችላለን ማለት ነው። ዩዘር ኔሙን ፓስወርዱንም መቀየር እንችላለን። ለምሳሌ ኮንፊግሬሽን ማኔጅመንት ጋር ስንገባ እዚህ ጋር ዋይፋይ ራውተራችን ብልሽት ቢያጋጥሙና ወደ መጀመሪያው ፋክተሪ ሪሴት ሴቲንግ መመለስ ከፈለግን እዚህ ጋር ኮንፊግሬሽን ማኔጅመንት ውስጥ ገብተን ሪሴት ወይም ደግሞ ሪስቶር ፋክተሪ ሴቲንግስ ማለት እንችላለን። አፕዴት ሶፍትዌር ሲለቀቅለት አፕዴት ማድረግ እንችላለን ማለት ነው። ዋይፋይ ራውተራችን ሪቡት ማድረግ ስንፈልግ ለምሳሌ ኮኔክሽኑ ቀስ በሚልበት ሰዓት ወይም ደግሞ ብዙ ሰዎች ኮኔክት አድርገው እነዛን ሰዎች ፊልተር ማድረግ በምንፈልግበት ሰዓት ሪቡት አድርገን እንደ አዲስ ኮኔክት እንዲያደርጉ መፍቀድ እንችላለን። ይሄ ደግሞ ፓወር ኦፍ እንድናደርግበት የተሰራ ፊቸር ነው። ስለዚህ እዚህ ጋር ኮኔክት በማድረግ እዚህ ጋር ክሊክ በማድረግ ፓወር ኦፍ ማድረግ እንችላለን ማለት ነው። በአጠቃላይ ቤዚክ ነገሩ ይህንን ይመስላል። በጣም ዲቴይል ገብታችሁ ማንበብና ነገሮችን ማስተካከል የምትፈልጉ ከሆነ እዚህ ጋር የምትመለከቷት ሄልፕ የምትለዋን በተን በመንካት አጠቃላይ ስለ ራውተሩ ያለውን ኢንፎርሜሽን ማንበብ ትችላላችሁ ማለት ነው። ስለዚህ እንደምትመለከቱት ሙሉ ኢንፎርሜሽን የያዘ ስለሆነ የምንፈልገውን ነገር እዚህ ጋር ሰርች አድርገን ሄደን ማንበብ እንችላለን።